سلام تينا استلني تكبرا شو يهانا ديس لتاوي زينا تكتا تاو تشاچن سبرا مراجا يزين كربنا لسكا فسامي وبرا چون قويم يمن قستن انا يهواتن يسلام سمي منت فيرما تكتلو يهوات تاتاكي وچ بقت تايت هتك بميفتو بات زرزرا كايد لاي بزار يولت تبك سبسبا يكايد علم سبسبا بمملكو يكنا ونا لسن تقناتني فجال اندزي هم بتسات فوسن ما نني اكاتتال بميلو زوريا ودن انت لما رس زرزر مراجا يزين علم በትግራይ በሚቋቋመው አዲስ መንግስት ከሌሎች ክልሎች ጋር የሚመጥን የልዩ ኃይል ፖሊስ እንደሚኖር መታቀዱ ተሰምቷል። የጠቅላይ አማካሪ ህንን መብቱን አንክድም ሲል ተሰምቷል። አምባሳደር ዶሃንን በዚህ ጉዳይ የሰጡት ነጭር መረጃ ይዘናል። ጠቅላይ ሚኒስትር አብይ አህመድ በግብጽ ከፍተኛ ዲፕሎማሲ ጥረት ያደርጋሉ ተባለ። ከጉባኤው ጎን ለጎን መንግስት በዲፕሎማሲ ችግር ውስጥ ከገባባቸው ጋር ጠቅላዩ መፍትሄ እንደሚፈልጉ ተሰምቷል። ከውስጥ የተገኘን መረጃ እንመለከታለን። የተጋሩ ዲያስፖራ በአሜሪካ ሌላ መንገድ ዘጋም። በሲያትል ለተቃውሞ የተሳተፉ እየታሰሩ ሲሆን ትላንት ደግሞ ዲሲ ከተማ ላይ መንገድ ዘግተው ተቃውሞ አድርጓል። ጉዳዩን የሚያስቃኝ መረጃ አለን። ወንክ ሸኔ በትላንትና ሁለት ነቀምት ከተማ መግባቱ አስገራሚ ሆኗል። ከዚህ ጋር በተያያዘም የደረሰን መረጃዎች አሉን። እኛም በረፈር ጥልቅራችን ወደ እናንተ ለማድረስ አዘጋጅተናል። እስከ ፍጻሜው አብራችሁን ቆዩ። ወደ መረጃው አለፍን። ህዋት ጥቅ የሚያስፈታ ወሳኝ ስብሰባ በዛሬው ዕለት ይጀምራል። መንግስትና ህዋት በደቡብ አፍሪካ ፕሪቶሪያ ያደረጉትን ስምምነት ተከትሎ ህዋት ጥቅ በሚፈታበት ዝርዝር ጉዳይ ላይ ለመወያየት በዛሬው ዕለት ተበቀ ያለ ስብሰባ በኬንያ ናይሮቢ ካይዳለም። የናይሮቢ ስብሰባ የተደረሰው የትግራይ ታጣቂዎች ዋና ታደሰ ወረደና የኢትዮጵያ ጦር ኃይሎች ታማጆር ሹም ፊልድ ማርሻል ብርሃኑ ጁላ በስልክ መነጋገራቸው ከተገለጸ በኋላ ነው። የናይሮቢ ውይይት በዋናነት በህዋት አጋዮች ትጥቅ የማስፈታት ሂደት ላይ ተኮረ ሲሆን ለአምስት ቀናት የሚቆይ መሆኑን የኬንያ ዴይሊ ኔሽን ምንጭ አድርሶኛል ያለውን መረጃ ጣቅሶ በአሰራጨው ዘገባ መልክቷል። መረጃው በዚህ ውይይት ላይ የሚሳተፉት የሁለቱ ወታደራዊ ወገኖች አመራሮች ብቻ ሳይሆኑ የፖለቲካ አመራሮችም ጭምር መሆኑን አመላክቷል። በእርግጥ በዘገባ ላይ በሰን በተጠቀሰ መልኩ በሁለቱ ወገኖች እነማን ተሳታፊ እንደሚሆኑ የተሰጠ ፍንጭ የለም። ሆኖም ፊልድ ማርሻል ብርሃኑ ጁላና ታደሰ ወረደ በስልክ ከመወያየታቸው አንጻር ሁለቱም ወታደራዊ አመራሮች ናይሮቢ ሊገኙ ይችላሉ የሚሉ ግምቶች አሉ። ትጥቅ የማስፈታት እቅድ በፕሪቶሪያው የሰላም ስምምነት አንቀጽ 6 ላይ እንደተመለከተው ፓርቲዎቹ የሰላም ስምምነቱ በተፈረመ በአምስት ቀናት ውስጥ የህወሓት ታጣቂዎች ትጥቅ የማስፈታት ሂደትን በመወያየትና የጸጥታ ሁኔታን ከግምት ውስጥ በማስገባት የከፍተኛ አዛዦች ስብሰባ የሚያካሄዱበት አካሄድ ተቀምጧል። በዚህ መሰረት ተፋላሚ ኃይሎች የህወሓት ታጣቂዎችን ትጥቅ የማስፈታት ስራ በቀዳሚነት በሁለት ከፍተኛ አዛዦች ወታደራዊ አመራሮች መካከል በዝርዝር አፈጻጸሙ ላይ ለመወያየት ዛሬ አንድ ብሎ የሚጀምረው ስብሰባ የሚያተኩረው የተፈረመው ስምምነት የህወሓት ኃይሎችን ትጥቅ የማስፈታት ስራ ከፍተኛ አመራሮች ድርድር ሂደት በተጠናቀቀ በአስር ቀናት ውስጥ ማጠናቀቅ አለበት የሚል ሲሆን፣ ሆኖም በአፈጻጸም ሂደት ውስጥ የሚያጋጥሙ ሁኔታዎች ታይተው የተሰጡት አስር ቀናት ሊራዘም የሚችሉ መሆኑን ጭምር ተነመልክቷል። የሰላም ስምምነቱ ለሁለት ዓመታት የዘለቀውን እጅግ ደም አፋሳሽ የሆነውን የትግራይ ጦርነት ለማስቆም ቁልፍ እርምጃ ነው በማለት በዓለም አቀፍ ማህበረሰብ ዘንድ አድናቆት እየተቸረው ሲሆን፣ ነገር ግን በትግራይ ዲያስፖራዎችና ልሂቃን በኩል ግን ቅሬታና ተቃውሞ እየተሰማበት ይገኛል። በሌላ መረጃም ተቀላዩ በግብጽ ከፍተኛ ዲፕሎማሲ ጥረት ያደርጋሉ ተባለ። ከጉባኤ ጎን ለጎን ከፍተኛ ስራ እየተሰራ ነው። ለሁለት ሳምንታት የሚደረግ ዓለም አቀፍ የአየር ንብረት ለውጥ ጉባኤ ኮፕ 27 መክፈቻ ላይ ለመታደም ወደ ግብጽ ያመሩት ጠቅላይ ሚኒስትር አብይ አህመድ ከዳሴ ግድብ ከህወሓት ጋር ስለተፈራረሙት የሰላም ስምምነት ብሎም የብድርና እርዳታ ጉዳዮች ላይ የዲፕሎማሲ ስራ ለመስራት እቅድ እንዳላቸው ከዲፕሎማቲክ ምንጮች መረጃ መገኘቱን ጠቅሶ ዋዜማ ሬዲዮ መረጃ አስደምጧል። በግብጽ የባህር ዳርቻ ከተማ ሻርም አልሼክ በሚደረገውና 40 ሺህ ያልተሳታፊዎች በሚገኙበት በዚህ ዓመታዊ የአየር ንብረት ለውጥ ጉባኤ ላይ በርካታ የሀገር መሪዎችና ዓለም አቀፍ ድርጅቶች መሪዎች ይገኛሉ። በነገው ዕለት ማክሰኞ ጠቅላይ ሚኒስትር አብይ አህመድ ለጉባኤው ንግግር እንደሚያደርጉ ይጠበቃል። የተባበሩት አረብ ኤምሬትስ፣ የአሜሪካ፣ የሩሲያና ሌሎች በርካታ መሪዎች በሚታደሙበት በዚህ ጉባኤ ጠቅላይ ሚኒስትር አብይ የአረንጓዴ አሻራ ፕሮጀክትን ከማስተዋወቅ በዘለለ ለታዳጊ ሀገሮች የልማት ፕሮጀክት በቂ ድጋፍ እንዲሰጥ ጥሪ ያቀርባሉ ተብሎ ይጠበቃል። ህዳሴ ግድብ ታዳሽ ኃይል ምንጩ መሆኑን በመጥቀስ ኢትዮጵያ እያካሄደች ያለውን ግንባታ ፍትሐዊነት ያስረዳሉ ተብሏል።
ጠቅላይ ሚኒስትሩ ከሰሜን ኢትዮጵያ ጦርነት ተከትሎ ከምዕራቡ ዓለም እንደገጠማቸው ብርቱ የዲፕሎማሲ ጫና ከዓለም አቀፍ መድረኮች ርቀው ቆይቷል። አሁን በግብጽ ቆይታቸው ከጉባኤ ጎን ለጎን ከተለያዩ ሀገራት መሪዎች ጋር ተገናኝተው እንደሚመክሩ ይጠበቃል። በተለይ ከዓለም ባንክና ከዓለም የገንዘብ ድርጅት ኃላፊዎች ጋር በንጥልጥል ባሉ የብድርና ድጋፍ እንዲሁም የብድር ሽግሽግ ጉዳዮች ላይ የመነጋገር እቅድ አላቸው። የዓለም ገንዘብ ድርጅት ኢትዮጵያ ያለባትን 30 ቢሊዮን ዶላር ያለ የውጭ ብድር የመክፈያ ጊዜ ለማሸጋሸግ ያቀረበችው ጥያቄ በጦርነቱ ምክንያት በይደር ውሳኔ ሳይሰጠ ቆይቷል። ባለፈው ሳምንት ከህወሓት ጋር የተደረገውን የሰላም ስምምነት ተከትሎ ድርጅቱ የኢትዮጵያን የብድር ሽግሽግ ለመመልከት የባለሙያ ቡድን ወደ አዲስ አበባ እንደሚልክ ፍንጭ ሰጥቷል። ዓለም አቀፍ የአየር ንብረት ለውጥ ጉባኤን እንደ ጥሩ አጋጣሚ በመውሰድ ግብጽ ካለፉት ወራት ጀምሮ ባለባት የውሃ ጥረት የገጠማትን የህልውና ፈተና የሚያሳዩ መረጃዎችን አዘጋጅታ በጉባኤው ላይ ለታደሙ ከ3000 በላይ ጋዜጠኞች አሰራጭታለች። የተመረጠ ዓለም አቀፍ መገናኛ ብዙሀን በግብጽ የአባይ ወንዝ ለህልውና ያለውን ሚና የሚያሳይ ዘገባ እንዲያዘጋጁ ተደርጓል። የግብጽ ጥረት የህዳሴ ግድብ በህልውናዋ ላይ አደጋ መደቀኑን ለቀረው ዓለም ማስረዳት ላይ ተኮረ ነው። ጠቅላይ ሚኒስትር አብይ ከግብጹ ፕሬዝዳንት ጋር ሲገናኙ በአፍሪቃ ህብረት አደራዳሪነት ሲደረግ የነበረውንና ያለ ስምምነት የተቋረጠውን የሶስትዮሽ ድርድር መቀጠል ስለሚቻልበት ሁኔታ ይመካከራሉ ተብሎ ይጠበቃል። አብይ የኢትዮጵያን አቋምና ፍላጎት የማስረዳት ትልቅ የቤት ስራ ይጠብቃቸዋል። በቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቀጥተኛ ተሳትፎ በህዳሴ ግድብ ድርድር ላይ ኢትዮጵያ ለተደረገባት ጫና እምቢ በማለቷ ከዓለም ባንክ ልታገኝ ይገባ የነበረውን ብድር ይፋዊ ባልሆነ መንገድ ማገዱ ይታወሳል። አብይ ባለፈው ሳምንት ከህወሓት ጋር ስለተደረሰው ስምምነትና የሰብአዊ እርዳታን በተመለከተ ከተለያዩ ሀገራት መሪዎችና ድርጅቶች ጋር እንደሚነጋገር ይጠበቃል። ዓመታዊ የአየር ንብረት ለውጥ ጉባኤ ዋና ትኩረቱ ከዚህ ቀደም ለታዳጊ ሀገራት ቃል የተገባ የገንዘብ ድጋፍ ተግባራዊ መሆን ያልቻለበትን ምክንያት ተወያይቶ ተፈጻሚ የሚሆንበትን መንገድ መፈለግ ነው። ጉባኤው ከ13 ዓመታት በፊት ለታዳጊ ሀገሮች ድጋፍ የሚውል 100 ቢሊዮን ዶላር በየዓመቱ ከፈረንጆቹ አቆጣጠር 2020 ጀምሮ ሀብታም ሀገራት እንዲሰባሰብ ውሳኔ ቢያሳልፍም ተግባራዊ መሆን ሳይችል ቀርቷል። የዓለማችንን ሙቀት መጠን ጭማሪ በ2 ዲግሪ ሴልሺየስ ለመገደብ የተቀመጠው ግብም እስካሁን አልተሳካም። በቀጣይ መረጃችን ኦነግ ሸኔ ነቀምት ገብቷል። ኦነግ ሸኔ ምስራቅ ወለጋ ዞን ዋና ከተማ ወደ ሆነችው ነቀምት ከተማ የገባ መሆኑ ታወቀ። ከዚህ ጋር በተያያዘ እስር ቤቶችን በመስበር እስረኞች እንዲለቀቁ የተደረገ መሆኑን ከስፍራው እየወጡ ያሉ መረጃዎች አመለክቷል። ከዚህ በተጨማሪ መንግስታዊ ተቋማት ሳይቀሩ ዘረፋ የተፈጸመባቸው መሆኑን መረጃዎች እያመለከቱ ይገኛሉ። ባንኮች በተለመደው መልኩ የዚህ ቡድን የዘረፋ ሰለባዎች ሆነዋል። ከዚህ ጋር በተያያዘ ይህ ኃይል ወደ ከተማ ዘልቆ ከመግባት በፊት በከተማ ውስጥና ዙሪያ ከፍተኛ ተኩስ ሲሰማ የነበረ መሆኑን ከስፍራው እየወጡ ያሉ መረጃዎች አመልክተዋል። ይህ ኃይል እስካሁን ባለው ሁኔታ ነቀምትን ወደሚያህል የአንድ ዞን ከተማ ሲገባ የመጀመሪያ ነው። እዚያ ቀደም ብሎ ከሰሞኑ በዚያ በወለጋ ምንድ የተበላሽ ቦታን በመውረር ኦነግ ሸኔ ባንኮችንና በርካታ የመንግስት ተቋማትን በስፋት ዘርፈውም ነበረ። በርካታ ሰዎችም ታፍነው ወዳልታወቀ ስፍራም ተወስደዋል። በትላንትና ሁለት ይሄው ኃይል ወደ ነቀምት እንዴት ሊገባ ቻለ የሚለውን ጉዳይ በራሱ ግልጽ አይደለም። ይህ ኃይል ጠንከር ያለ መንግስት ኃይል ሲያጋጥመው ከግማሽ ሰዓት በላይ እንኳን ሊዋጋ የማይችል መሆኑን የሚመነገረው ሰራዊቱ ምንም አይነት ስርዓት የሌለው ግለሰቦችን የሚያፍን ተቋማትን የሚወድም አፈናቸው ግለሰብ የማስለቀቂያ ገንዘብን የሚጠይቅ ከመንግስት ውጭ ግብር የሚጥል የጅምላ ግድያን የሚፈጽምና የፖለቲካ ማኒፌስቶ እንኳን የሌለው እንደዚሁም ፍላጎቱ እንኳን የሚታወቅ አይደለም። የኦነግ ሸኔ ኃይል ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራ ሲሆን ከቅርብ ጊዜያት ወዲህ ዋና መሰረቱን ወለጋ አድርጎ ከሚንቀሳቀስባቸው አካባቢዎች ወደ ምዕራብና ምስራቅ ሸዋ አስፍቷል። ከምዕራብ ሸዋ ወደ ምስራቅ ሸዋ መተሃራ አካባቢ እንደዚሁም ቀስ በቀስም ወደ ሰሜን ሸዋ እስከ መዝለቅም ደርሷል። ኦሮሚያ ክልል ውጪ እንደ አማራ ክልል፣ ቤኒሻንጉል ጉሙዝና ጋምቤላ ያሉ ክልሎች ሳይቀሩ ሰላማቸው እየተናጋ ይገኛል። በተለይ ደግሞ በኦሮሚያ ወለጋ ውስጥ በተለያዩ አካባቢዎች ያሉ አማራ ተወላጆችን በስፋትም ጨፍጭፏል። የፌዴራል መንግስትም ሆነ የኦሮሚያ ክልላዊ መንግስት ይህ ኃይል በዚህ ደረጃ የክልሎች እንደዚሁም የሀገሪቱ ዜጎች ስጋት እየሆነ ሲሄድ ሊሰጥ የሚገባውን ትኩረት ለምን እንዳልሰጡት ግን አሁንም ድረስ ግልጽ አይደለም። ዘግየት ብለው የወጡ መረጃዎች እንዳመለከቱት ከሆነ ደግሞ ነቀምት ከተማ ገብቶ የነበረ የኦነግ ሸኔ ኃይል የኢትዮጵያ መከላከያ ኃይል ወደ ቦታው ማምራቱን ተከትሎ ከተማውን ለቀው ወጥቷል። ሆኖም ነዋሪዎች ይህ ኃይል ከነቀምት ዙሪያ ብዙም ባረቀ ሁኔታ በስፍራ የሚገኝ መሆኑን እየገለጹ ያሉትም። በሌላ መረጃ የትግራይ ተወላጅ ዲያስፖራ አባላት በአሜሪካ ሌላ መንገድ ዘጉም። በሲያትሉ ተቃውሞ የተሳተፉ እየታሰሩ ነው ተባለ። በአሜሪካ የሚኖሩ የትግራይ ተወላጅ ዲያስፖራዎች ተቃውሟቸው ቀጥሏል።
የህዋት የሰላም ስምምነት መቀበልና ትጥቅ መፍታት ያልተዋጠለት ዲያስፖራ ቁጣውን የአሜሪካ መንገዶችን በመዝጋት እያሳየ ይገኛል። ከሰሞኑ ሲያትል ላይ ከአራት ሰዓት በላይ ትልቅ የፍጥነት መንገድ ዘግቶ መቃወሙ ይታወሳል። ትላንትና ደግሞ በዲሲ አንድ ትልቅ መተላለፊያ ድልድይ በተቃውሞ እንደዘጉ ተዘግቧል። በርከት ያለ ቁጥር ያላቸው የትንግ ዲያስፖራዎች ከዲሲና ቨርጂኒያ በመሰባሰብ በዲሲ የጆርጅ ሜሶንን መታወሻ ድልድይ የሚባለውን 14ኛ መንገድና ድልድዩን ዘግቶ ለሁለት ሰዓታት ያህል ትራፊክ እንዲስተጓጎል አድርጓል።